ደረጃዎች ምንድን ነው የሚያደርጉት የሚለው ማወቅ አለብን አይደል? የመጀመሪያው ደረጃ የምንፈልገውን በግልጽ ምን ማድረግ ነው? ማወቅ ነው። እሱ ላይ በፍጥነት knowing what you want clearly የምትፈልገውን በደንብ ማወቅ ድሪም ቦርድ እናዘጋጃለን ኦር ኤኒ ቦርድ እናዘጋጃለን ይላል አይደል? እሱን እያንዳንዳችን አዘጋጅተናል ይዘናል ከሱ ጋር ሙጥኝ ማለት ነው። እኔ ባለፉት 10 ምናምን አመታት ስለ ድሪም ቦርድ ካወቅኩ በኋላ ድሪም ቦርድ በየጊዜው ሳየው ስህተት ሳገኝ ሳስተካክል አንዳንዱ ስህተት ሲፈጸም ነግሬያቸዋለሁ። በመኪና ቢጫ መኪና ለጥፌ ቢጫ ከዛ ደግሞ ጥቁር ከዛ ደግሞ እኔ ቡኒ የወደድኩ በገንዲ መኪና ብቻ ነው። ለምን አላውቀውም። አሁን ዘንድሮ የሰራሁትን ስህተት እንደራችሁ ያው ዲዛይን ላይ ስህተት ካለ በጣም መጥፎ ነው ወይ አትስሩት። ከሰራችሁት ደግሞ ፓወርፉሊ እንትን ያመጣል። ምንድነው የምትለጥፉት ነገር ሁሉንም የተሟላ ያድርገው ካልሆነ እንግዲህ ለኛውን ስለማቆብላችሁ የምትተውት አላል ሶ ተዋችሁት ማለት ከተግባር ጀመረ ኢትስ ግዴ ለማለት ባይሳካም ግዴ ለሚመጣ ከዛ በየቀኑ ውስጥ የማይታይ ይሆናል። ኮንሺየስ ኢፈርት የለውም ማለት የሆነ ነገር መለጠፍ አስበን ቀደን ወይም ደግሞ ዳውንሎድ አድርገን ጽፈንበት ፕሪንት እስክናረግ ኮንሺየስ ኢፈርት። ከዛ በኋላ ግን ሆን ብላችሁ ካላያችሁ ወደዛ ፒክቸር ኮንሺየስ ጥረት የለውም። ሰብኮንሺየስ ማይንድ ግን እዛ ቦታ ላይ በሆነ ጊዜ በአይናችን መረጃ እየገባ ምን ያደርጋል ፕሮግራም ያደርገናል። ስለዚህ ሰብኮንሺየስ ማይንዳችን ኢንዳይሬክትሊ ፕሮግራም ዲዮነ ነው ዳይሬክት በኮንሺየስ ኢፈርት ባይ ሆነም ይሄ ተጽዕኖ ስላለው በጣም መጠንቀቅ አለባችሁ የምታደርጉት። ስለዚህ ነው መጀመሪያ ላይ ብዙ አርመናል አይደል? ብዙ ነገሮች ለምን አውጥተናል? ስለዚህ ድሪም ቦርዳችንን ስናዘጋጅ ፒክቸሮቹ መጠንቀቅ አለብን። ባክግራውንዶቹ ላይ ምን አለ? አሁንም እዩ አትሰጁት የእናንተ አይደል? አይደል? ፊልም እንኳን እየደጋገምን አይደል? የእናንተ ነው። ስለዚህ እዩ ምንድነው እዚህ ጋር እስቲ ከለሮቹን ወዳቸዋለሁ እዛ ጋር ያሉትን የሰዎች ሁኔታ ከዚህ በፊት ምሳሌዎችን ሰጥቻቸዋለሁ። ለምሳሌ የፋሚሊ ላይ የምታስቀምጧቸው ፒክቸሮች ማ ወደ ማን ያያል? ግልጽ ነው ሁለቱ ይታያሉ ወይስ ወደ ሌላ ነው የሚሄዱት? በጣም ደስ ብሏቸው የባለቤቴ ፎቶ በዚህ ጋር እንደዚህ ቢሆን የሰብኔ ላይ ደግሞ እንደዚህ ቢሆን ደስተኛ ናቸው። ግን ምናቸውን ተሰጣጣ ጀርባቸው እንዳለ ነው የሚያስገባው። ህፃን ልጅ ነው የሰምንታ እንዳለ አስገብቶ እሱን ነው የሚያስኖረ። እኔም ደስ ይለኛል ወደዚህ ሰጥሷ ወደዚህ ደስ ይላታል። ስለዚህ መጠንቀቅ አለብን ፒክቸሮቹ በደንብ እያንዳንዱ ነገር this is programming አይደል? ኮምፒውተር ላይ ፕሮግራሚንግ 0101 እየተባለ የሚሰራው አንዱ አንድ 0 በማለት ፋንታ 1 ባደርገው አለ ለሆል ቲንግ አይሰራም። ስለዚህ ያንን እናስተካክል እና ያው ድጋሚ ይሁት። ለምን ፕሮግራሚንግን እየሰራ ነው በቀጠለ ቁጥር ኮሬክሽን እና ሆኖ ካልሰራ አንፌስት ስለሚያደርግ። ሌላው ፕሪፔር ኦኬ ቦርዱን አዘጋጅተናል በሲምፕል ፕሬዘንት ይጻፍ። አሁንም ይሁት አንዳንድ በማል ስውር ስቴት ፊውቸር ቴንስ ሊኖር ይችላል። ሰብኮንሺየስ ማይንድ ዛሬ የተነሳው ሲያይ አንድን ቃል ግልጽ ነው እሆናለሁ ቢል ነገ ተነስተን ስናየው እሆናለሁ ቢል ነኝ ነው ወይስ አይደለም? ነኝ አይደለም ትሆናለህ ነው የሚለው ሰብኮንሺየስ እሆናለሁ ግን አሁናለሁ ማለት እሆናለሁ አይደለም እሆናለሁ ቢል ይቻላል ይቻላል ስትለው ይቻላል ቀላል ማለታቸው ቀጥሎ የሚከብደው ምንድን ነው? እችላለሁ ከእችላለሁ ቀጥሎ የሚከብደው ምንድን ነው? ይገባል ይቻላል ሩቅ ነው እችላለሁ ወደ እኔ ይመጣል ይቀርባል ይገባኛል ግን በጣም በጣም ትልቅ ከፍታ ነው። ስንቶቻችሁ እነዚህ ሶስት ነገሮች ይገባኛል ወይም ሞት ብላችኋል? እንደዛ አይነት ስሜት አለ ውስጣችሁ ወይንስ ላይሆን ይችላል ከወቅቱ አኳያ ከክረምቱ አኳያ ከኮሮና አኳያ ሆንካለ ወይ ሰለሞን ይትን አኳያ ምናምን ምትሉ ከሆነ አይሆንም ይገባኛል ይገባኛል የሚለውን አቋም ያስፈልጋል። ሌላው ፖዚቲቭ ቀና ቃላት መሆናቸውን በፊት አይተናል። አሁንም የተጻፉት ነገሮች ፒክቸሩና ጽሁፉ አለ አረፍተ ነገሩ የጻፋችሁት እሱ በፖዘቲቭ ቃል መሆን አለበት ፖዚቲቭ። የሚቀጥለው ክሊር ፕሪሳይዝ ግልጽ መሆን አለበት ግልጽ። እኔ ድሪም ቦርዴን እሱ አይቷት ከዛ እሷ ብታየው ሁለቱም ሲናገሩ ምን መሆን አለበት? እንደነት መሆን አለበት። እሱ እንደሚለው እንደኔ ብላ ስታብራሱ ደግሞ እንደኔ ካለና ሁለት የተለያየ ነገር ከተናገሩ ምን አይደለም ግልጽ አይደለም። ስለዚህ ክሊየር ማድረግ አለ።
harmonious sentence. Harmonious malet mun malet no. Ichin badam enten sami kadum ta kasar ko harmony milo neger ye gebay no sin ni bel yes yak no ba. Tilik neger no. Nya ko harmony bot ye no mes. Adala honestly speaking kada sa chakalati sto de ob meto su su no. Ye harmonious malet ko batam ni garam neger. መገንዘብ ያለብን አንድ no competition ፉክክር የሌለው you don't compete ከምታቆጥ ሰው ጋር ኮምፒት አታደርጉ ከማታቆጥ ሰው ጋር ኮምፒት አታደርጉ ይሄ በልምም እንዲመጣል አው እንዴ ምንድን ነው ማን ጊዜ እንጀምር ማን ጊዜ አይደለ በልምም እንዲመጣል ይሄ ኮምፒቲሽን አልባት ነው ደሳይ ከማን ጋር ኮካከሉ አብራችሁ ከሚሰራ ለዚህ ነው እኔ የምሰራው ኔትወርክ ማርኬቲንግ የሰራው ሌላ ካምፓኒ ውስጥ እንደሆነ ሳቅ በጭራሽ ፕሮስፔክት አላረጋቸው አሁን አይደለም ድሮ በጭራሽ እኔ እንዲህ አይነት ኤክስፒሪየንስ አለኝ ስልጠና ምን ላግዘ አንተ መሰርታ ስኪታማ እንድትሆን ያደርጋል አንድ ሰው ወንድማችሁ ነው አንድ ሰው ስለዚህ ለወንድምና ለእህት ደግሞ መርዳት ያስፈልጋል በሙያ ተገኝቶ ነው አይደል ሰፖርት ማድረግ ያስፈልጋል የተቸገሩ ሰዎች ስታዩ እኔ ስንቶቻችሁ ሰው እንደምትረዱ አላውቅም ኔትወርክ ማርኬቲንግ ይዘው ሰው ፕሮስፔክት አርጋችሁ ለሌላ ሰው ሰጣችሁ ታውቃላችሁ ያቃለሁ አንድ ሁለት ብዙ ሰው ግን አስምታ ለሌላ ሰው እና ያ ሰው ከፍተኛ ደረጃ ቢደርስ እንዲደርስ አይደለም ሁሉንም ነገር ስትባለ ሰው 10 ሰዓት ካለ 30 ደቂቃ ለበጎ ተግባር ማዋል ይገባል። በጎ ተግባር ሲባል ምንድነው? የግድ ግርግሴ ነው ነው ሜዳለው። ነው እንዴ? አይደለም። አንድ ጋር ነው ሁለት ጋር ነው። ግልጽ ነው። በራሴ ስራ በጎነት አልሰራም። እየለፋ ያለ እየሰራ ያለ ሰው ሰፖርት አናደርግ። ከእናንተ ካምፓኒ ውጪ ሌላ ቦታ ሌላ ካምፓኒ ላይ የሚሰራ ሰው እናንተ ጋር ያለውን ስልጠና ማግኘት የለበትም? ምናልባት በጋድ ብታሰለጥኑ ኦ እዛ ካምፓኒ ስለሆነ ነው ስለሆነች ነው ሊሉ ይችላል አበን እንዛቱ ቆጭ ሲለወጥ ደስ ይላል በጣም የሚሰማት የሆነ ተስተካካ ታው ሃርሞኒስ ይመስል ይሆናል ለዛ ኮምፒቲሽን የሚለው ህይወት እንደ ነው ያስፈልግ ስለዚህ ሃርሞኒስ ማለት አንደኛ ነው ኮምፒቲሽን ሁለተኛ ነው ኦብሊጌሽን ኦብሊጌሽን ያለው ካላት አይ ማስት አይባልም ነው በዚህ አመት አቁሜ ሳይ ማግባት አለብኝ ይሄ መድፈር አለብኝ ወንጭ ማግባት አለብኝ ይሄ ኦብሊጌሽን ነው ግዴታ እና ሃርሞኒ አብረው አይሄዱ ግልጽ ነው harmonious you know it should be yours harmonious ማለት እኮ ከእናንተ ልብ ጋር in harmony with your heart ማለት ነው ከልባችሁ ጋር አንድ አይነት ዜማ ያለው ከልባችሁ ጋር አብሮ የሚሄድ ማለት ነው አይደል ስለዚህ ከልባችሁ ጋር አብሮ የሚሄድ HPDs የማን መሆን አለበት ግን እርግጠኛ ሆኖ በለባ አዳምጡኛ የለጠፋችኋቸው ነገሮች እርግጠኛ ሆኖ ምክንያቱም ፕሮግራሚንግ እየተሰራ ነው ማኒፌስት ያደርጋል በኋላ ሳፍታችሁ ለዚህ ነው እንዳት ለዚህ ነው ገሬን ያረጋግጣላችሁ ሰውዩ በጣም ራቦና ቁርስ መስራት ሳይበላ ከዛ አድሮ በልጋታው በጣም ሲሮ በሪውን አድሮ በላና አንድ ሳል ደበላ ጥብስ ይመስለኛል ወይ መስኮ ሲጨርስ በቃ አገባ ለዚህ ነው በሪን ያረጋግጥ ስንት በሪ አድርገን ይሆን እንደና አይደል ስለዚህ በሪዎቻችን አንተረ አንዳንዱ ፍላጎት ብቻው በኮምፒቲሽን ምክንያት ይመጣ ያን በምን ታውቃላችሁ ብንል አንድ ኢትዮጵያ ውስጥ ያለ ሰው ቢጠየቅ ትልቅ የሚፈልገው መኪና ምንድነው ሲባል ቪኤት ለምን አይቶታል በቃ የሆነ ስዕል የሳላቸው ሰዎች ጋር አይቶታል እንደነዛ ለምን ኬንያ ብትሄዱ ደግሞ ሌላ አለ አይደል ያዩት ዘካዩ እነሱ ያደርጋሉ እሱን ተውትና ሲጀምር ያስፈልገኛል ብላችሁ ታይ ያ ብሎ የሚጮህ ካለ እኮ ዝም በል ያስፈልገኛል እዚህ ተማ አለ ወይ ነገር ከሌለ ይሄን የመሳሰሉ ግሮቼ ብሎኛል አንድ ጊዜ ጋሻ በራምላስ እንደገና በቅሩ ነው በብዛት ወድም ያደረገው ካያችሁ
ይሄን የመሳሰለ አለንጋ አለንጋ የመሰለ መኪና ያለ ሶስተኛ ምገዛን ነው። አሁን አንዳንድ ሰው ስለሌለው ነው ልጅ በነገራችን ላይ ደግሞ አቀማንሷችሁ አይገባኝም ብትሉ ሰው ሌላ ችግር ነው ያልኩት። ልባችሁ ውስጥ ያለ የእናንተ መሻት ይሁን ውድድር ፉክክር የለም ግዴታ የለም እንደዚህ ማድረግ አለብኝ የሌለው ግዴታ ሲጀምር የኢጎ ነው። ኢነርጂ ግን ፖዚቲቭ ኢነርጂ ግዴታ ነው ፍሎ አይደለም የሚያደርገው ሃርሞኒ ሌላው ኖ ጀጅመንት ምን ይለው አይፈርድም በሚፈርድ አይነት ነገር አይደለም። የኔ ድሪም ቦርድ ላይ እና የእሷን ድሪም ቦርድ ላይ እቺ ለም ቅድም አልሰራም ነው ሲኛል ኔትወርኪንግ አሰሪ በስማም ተበላሽ ተሻል አንቺ ሰው ነሽ እንዴ ማለት ነው። አይዞሽ ውሸት ይመስል አይደለ ሉክ ይሄ ሃርመኒ ነው ሃርመኒ ነው አይደለም አይደለም ሃርመኒ የምንለው ከልብ ጋር የሚስማማ ከጉብዝና ጋር የሚስማማ እን ከሰንተና ጋር የማይስማማ ከሰው ጋር የማይወዳደር ፍቅር ብቻ የሆነ ማለት ነው። ስለዚህ እሱን እንደምንወራው ከዛ ሴልፎን ላይ ሪከርድ ማድረግ ተባብለን ይላ ማታ ማታ ያዳመጣችሁ ነው በደንብ አይደል ከቤተሰብ ገጠማችሁ ታለ ይሄን ነገር አጥፋልኝ ማለት ነው። ኦኬ እሱን እየሰማችሁ የምትተኙት ግልፍና ሳይኖር የትኛው ነው ይበልጥ ኮምፎርት ያለው? ሆነስት ሆነስት ነው እሺ አንደኛ ስቴፕ ነምበር 1 ይሄ ነው። እነዚህን ካየን ወደ ሁለተኛው ፕሮግራም ዮር ማይንድ ዊዝ ዋት ዩ ዋንት ያን በምትፈልጉት ነገር ማይንድን ምን ማድረግ ፕሮግራም ማድረግ መቀረጽ አለበት ሊና ኮንሲስተንትሊ በወጥነት አያችሁ ይሄን ነው እየሰራችሁ ያላችሁ። ወጥ አመመኝ የለም ደከመኝ የለም ሰለቸኝ የለም እየሰራሁት መሆን በቃ መስራት መስራት። ምክንያቱም በዛ ቀን በልተናል በዛ ቀን ተኝተናል በዛ ቀን ወደ ውጭ ወጥተናል በዛ ቀን ወራውልተናል በዛ ቀን ዜናይተናል በዛ ቀን እየተባለ ስንት ነገር ሰርተናል። ይሄን ለፕሮግራሚንግ ሰዓት የለም አይባል ነው መሰራት አለበት። ስለዚህ ፕሮግራም ነው ማይ ኮንሲስተንት በምንፈልገው ነገር ለምን መፈለግ አቅጣጫን ይቀይራል ኒውሮንስን ምናምን ከዛ እሱ ደግሞ ወደ መታመን አለበት። ለመታመን ዴይሊ ቪዥዋላይዝ አንደኛው ምንድነው በየቀኑ ሉክ በየቀኑ ቅድም እንደሚቻል አላውቅም መርዋት ነበር ያልኩ እንደሚቻል አላውቅም ግን ቪዥዋላይዝ አደርጋለሁ የሚለው ብላን ነበር አይደል? ኦፍ ኮርስ ይቻላል በጣም እኛኮ በፕሮግራም ቪዥዋላይዜሽንን የሆነ ቦታ ከተነው ልክ እዛ ስንደርስ አለ ከዛ ስንወጣ ደግሞ ኔጌቲቭ ምናስብ ሆነ ወቅዳው ሀምስ ለተለት ምን ማለት ነው ቪዥዋላይዜሽን ውስጥ ነው መኖር ያለው ስንበላም ስንጠጣም ስንዝም ለምንብሉው እሱ ነው አልቲሜት እንደዛ ነው መሆን ያለው። ህሊናችን ምን ሆነ ለኛ ሙጤ ብቻ የሚያገለግለን የማንም ጦር መሳሪያ አይሆንም ማለት ነው። ይሄ እጅግ በጣም ወሳኝ ነው። እሱ እናድርገው ዴይሊ ቪዥዋላይዝ እናድርግ ዴይሊ። ስለዚህ ቀን ሰዓት ቦታ መድባችሁ የመጀመሪያውን አንድ አመት እንደ ዲሲፕሊን በዲሲፕሊን ተሰነስተዋል ከዛ በኋላ ተውት አይደለም በየጊዜው በየቦታው በየስራው ውስጥም ሰው ሲያወራችሁም ጅምር በመናባችሁ ማየት ደስ ሲላችሁ በመናባችሁ ቻሌንጅ ሲገጥማችሁ በመናባችሁ ያመጣልሁትን ማየት እንደዛ አይነት ህይወት ላይፍስታይል ውስጥ ከገባችሁ ምንም ትራንስፎርሜሽን ቶሎ እንዳታቆሙ በጭራሽ። ይሄ ሰዓት ቀን ቦታ አላም መሞልተን ምናምን እዚህ ጋር ቁጭ ብዬ ብላችሁ የምታደርጉት ሲቀጥሉ እርግጠኛ ስትሆኑ ድረስ ቀጥሉ። እንደውም እንደ ስራችሁ እስቲ ፈታ ልበል ምንም ሰላም አይደል እዛ እናንተ እኮ የዋርዴ አርክቴክት ኦፍ ደ የዛ አለም አርክቴክቱ እናንተ ናችሁ ማንም አባቱ የለም እግዚአብሔሩ እናንተ ናቸው። ለዛ ለቪዥዋላይዜሽን የምትፈልጉትን ሰው እያመጣችሁ አንድ እንትን ላይ ማነው ናፖሊዮን ሂል የጻፈው መጽሐፍ ቲንኪንግ ግሮ ሪች ላይ በምናብ ስብሰባ አድርግ ይለኝ የምትፈልጋቸውን ሰዎች አለም ላይ
የምታደንቋቸው የምትወዷቸውን ሰዎች አምጥታችሁ ክብ ጠረጴዛ ስራና ቁጭ አሉ። እዚህ ጋር አትወንትናል፣ እዚህ ጋር አትወንትናል፣ እዚህ ጋር ብላችሁ አውራና የሚሉትን ስም አይደል የሚገርማችሁ፣ ያወራል ሊሉ የሚችሉትን ነገር እና ሚቲንግ አድርጎ አንድ ቁጭ ብላችሁ አንዳንድ ሰው እንደዚህ ያልክ ሲባል ራሱ አሁን እናንተ አይመስለኝም፣ ግን የቀረ ፍርሃት ሊኖር ይችላል። ያብድ ነው እና ይሄ ኖርማሉ ቢሆን ጤነኛ ነው የሚመስለው። ማለት እኔና እናንተ ህሊና የሚባል ነገር ተሸክመን የምንፈልገውን ነገር እስከዛሬ አለማሳካት ሰርተን ለፍተን ከዚህ በላይ እብደት ምን አለ? ስለዚህ እኛ ይሄኛው ማበድን ከሆነ አበድ ብለን ለማሳካት ነው የምንፈልገው። የምንፈልገውን ለማሳካት ደግሞ ተራ ነገር አይደለም። አይታችኋል እንዴት አይነት ማንነታችን ላይ ለውጥ እንደሚያመጣ። ስለዚህ ያንን በዝርዝር እየሰራን መሄድ አለብን። ዴይሊ ቪዥዋላይዝ እና ሁለተኛው ሪራይት ኤንድ ሪድ ዘ ፓራግራፍ ዩ ሮት ዴይሊ። ቦርዳችሁ ላይ የጻፋችኋቸው ነገሮች አሉ አይደል? እነዚህ ሶስት ነገሮች እዚህ ጋር የተጻፈ አላል። ይህንን በየቀኑ ሪራይት ማለት ምንድነው ጥቅሙ? ምንድነው ጥቅሙ? መጽሐፍ ባለፈው ማውረተናል የኢዲዮሞተር ሪስፖንስ ነው። ምን አለው? ሀሳባችን ጋር የተገናኘ ጡንቻዎቻችን በዚች ሰዓት እንደሚሰማን ስሜት እንዳለን ሀሳብ እየተንቀሳቀሱ ነው። የአይናችን ግን የእጃችን ጡንቻዎች እየተንቀሳቀሱ ነው። ስለዚህ በመጽሐፍ ብቻ ሰዎች ጽፈው ህይወታቸው መቀየር ይችላሉ። የሉዊስ ሄይ የእሷን ቪዲዮዎች እንትን ላይ የዩቲዩብ ላይ የእሷን ቪዲዮዎች ጽፎ ይሰማል። ጽፎ መለወጥ ይቻላል። ምን ማለት ነው? ትላንት መኪና የለኝ ጻፍ ጻፍ አድርጌ አለ ኮድ። እኔ በጣም ይገርም እንደዚህ ሲባል አሁን ምንድን ነው የሚመስለው? ውሸት አይመስልም፣ ግን ብዙ ነገር እያነበባችሁ ስለሆነ እዚህ ላይ እየሰራችሁ ስለሆነ ሳምሃው ናው ይሄ ነው አይደል? ደግሞ ሄዳችሁ ለሰው ንገሩ አሏችሁ። ቀጥታ ሄዳችሁ በቃ ቀላል ትጽፋለህ ትለወጣ የሆነ ሴፍ ቦታ ነው የሚወስዳችሁ። ለሷ ሰዎች ሎጂካሊ ማብራራት ያስፈልጋል ማለት ነው። ስለዚህ እነዚህን ቃላት ስትጽፉ ደጋግማችሁ ኢዲዮ ሞተር ሪስፖንስ ማለት ሰብኮንሺየስ ማይንድ ቀጥታ ኮሙኒኬት ወደ ጡንቻ ውስጥ የሚደረግ ነው። በጡንቻዎቻችን መልካም ቃላትን ስንጽፍ ቀጥታ ወዴት ነው የሚገባው? ወደ ሰብኮንሺየስ ክሪቲካል ማይንድ ተከፈተ፣ ተዘጋ፣ አገባው። ስለዚህ አልፋ ስቴት ውስጥ እንኳን ባልሆናችሁበት ጊዜ ሆን ብሎ ዳያሪ ነገር ይዞ እስቲ ልጻፋችሁ። እኔ ሶሪ በጣም ጎበዝ ጠንካራና በውጤት የተንበሸበሸ ድንቅ ቡድን ስላለኝ አመሰግናለሁ። እኔና ባለቤቴ በወር ገቢያችን 50,000 ብር ስለሆነ እናመሰግናለን። እኔና ባለቤቴ የሚያምረው ባለ ሁለት መኝታ ቤታችን ውስጥ በፍቅር በደስታ እየኖርን ነው። ተመስገን ይላል። አይ እንትን ፎቶ ፈልጌ የለም ባለቤት ይወደ ቤት የቤት ቃለ ሰው የለው ገንዘብ አለ አጠገቡ ሰው የለው ምን ይሆናል ማለት ነው? ህይወት የሌለው ሰው ህይወት ነው አይደል? ህይወት የሌለው ገንዘብና ህይወት የሌለው ቃል ይኖረናል። የተሟላ የቤት ቃልና በብዛት ተዘግቶ የሚሆን ቤት አለ አይደል? ይሄ እንደዛ ነው የሚያደርገው። ጎልቦ መቀየር አለበት የለበት? ስሜት ውስጥ የምትፈልጉትን ህይወት ያሳይ። እዚህ ሶፋ ላይ እኔና ባለቤቴ ልንኖር ይገባል። ጠረጴዛው ላይ ወርቆጭ ብለን ምግብ እየበላን አለ አይደል? የምትፈልጉትን ህይወት እያሳለፋችሁ ያንን ፎቶ መፈለግ ባይዘ ወይ ጊዜ ይፈጃል አይፈጅም? የሚገርመኝ ጉግል ላይ እንኳን መፈለግ ስንት ናቸው? በቃ ይሁን በቃ ይሁን፣ አረ የት ምንሄድ ነው? ስለዚህ ሌላ እያያችሁ ፕሊስ ኦዲት አድርጎ አሁን በደንብ መጽሐፍ እያነበባችሁ ስለሆነ ተፓወርፉል ሰብኮንሽስ ማይንድ እያያችሁ ምን ስሜት ይሰጣል። የሆነ ነገር አይታችሁ ግን እኮ ይሄ ባዶ እርስ በርስ ተለዋውጣችሁ እስቲ ይሄውና እዚህ ላይ ምንትል አሪፍ ነው እንዳትሉ። አሪፍ የሚባል ዲዛይን የለም። በቃ ወይ ትክክል ነው አይደለም ከሚፈልገው ነገር ጋር። ስለዚህ እኔና ባለቤቴ በሚያምረው ባለ ሁለት መኝታ ቤታችን ውስጥ በፍቅር በደስታ እየኖርን ነው። ተመስገን ቃሉ አለ ምስሉ የለም። ኤ ፒክቸር ወርድስ 1000 ወርድ። ስለዚህ ይሳካል ማለት ነው። ይሄ ይሳካል። ቢሳካ ደስ የሚላችሁ ነገር አስቀምጡ። ቴንክ ዩ በት እንኳን አለ ስለዚህ
rewrite mana menyesuaikan dengan jenah alun yang masalah itu program mana jenah. Tapi kan kesat mata bulan itu. Aun susut sentence ada? Susut sentence lemas. Udah salah sah sekali baca. Apa sekali? Tapi misalnya, lakukan mungkin setiap itu tak tahu lah. No sanitize marah itu. Kadang-kadang. Dan dicek ni sanitize ada kian tu. Yang selama mana irasi ni mana? Wei sanitize tar, wei susut tak tahu. Anda kisah minmas. Bayang dan tu ejek tebet. Anda kisah minis apa? Jadi sama jauh. Kalau si mula, jangan lalat si mula. Yang mila kau bintas kamu tu, kamu gembal kita ambil kita tawa lah. Kamu gembal, anda kerja bakal sos terkerja tawa lah lah. Sedih. Arati kau benda tu. Dia mula zim lah tu mesti tawa kamu mula. Jadi dia tak tawa, dia benda dia mula. Lila, keep gratitude journal daily. Selesai misgana kes apa cuma lah kesel dua macam macam. Selesai kerja misgana macam tu, ini ni luar apa tenaga. Gol gol dah tu lah luar apa tenaga ramu sembilan. Gratitude journal, zile berita tenaga lah, lah macam. Dalam teruk, ingatkan bah. Before you go to bed, play what you have recorded. Sorry, kami tanya tak cuma tu. Play nara kena asun. Lali tu lah mending no, mending sama. Mungkin ya tu. Dari itu abzanya atau delta state lain atau non? Delta state lain itu kita sahaja non, bukan non. Jadi abzanya atau delta. Delta na alpha state itu mau mind memerlukan baca program. Mendera mutually bad state. Delta deep state non. Alpha yang mau kazanya atau deep buat anda non. Jadi alpha nukun anda sih, mana semua tinggal. Anda sih kalau nalar tu yang melihat itu ada manusia kawalan. Alpha state betul. Jadi kalau mana sih lah tujuan bukan naik mas pada gaya. Tapi mana sih mata su alpha state non. Konjono ni dalam misalnya ni negatif ala orang ni. Bazar sahaja nasi cik. Ini valen nak tuan ko kalu mungkin programming ko. Jika betul rush le sah sah lepas tu mesti ada cik programming kat cik. Nanti responsible nak cik. Nanti beliau berikir asyik demam cik. Kalau tu cik tak harmonis, siapa simple presenting siapa mana siapa. Don't be careless. Cik kiri low mendak tu programming tu. Dia mau kat cuan mau mungkin macam ada dalam. Bazar ko tu susu putih ramah. Ibuana, sostenya, ia zari mencerau, negara mana? Zari mencerau, receiving manifestation. Aku untuk program yang agam tu nak, macam ini memang tahu milo negara. Banding je, kunci nombi tu, wain step by step pun ada. Wajah zatun nara lah, cuba kalau nanti yang orang cunau, yang nusul kunci memang tu orang, yang nusul serau cuci mizanak kafin orang, mizanak kafin mipan negara ini, dengan tu mipan negara ini, getamai mipan negara ini, anda jadi mipan negara ini. Takkan tak nama ni bukan negara itu. Takkan tak malah tu kerja kau ya. Takkan tak beri lah aku allah menjunno naya ada. Takkan tak malah doa sekali muda sekolah nanti menelepas lama leh ayam. Selesai. Yang mana kalau kita cor negara itu lama sahaja programming guna juga nak. Lepas kita kirim kau ya allah. Di. So tadi kau makan balik apa? Allah. Ia tersatu mai kapalan. Selesai. Ia ni nalar mau kemana? Ia seru mana? Lain makabalin aku selawakanu mana ada lagi? Accept ya lagi. Positif. What does mak makabal mana tu aku bazar ini tu semua koyir. Bemis ganas ni tu semua koyir. Mian tak asal mana tak bemis ganas. Mian skafas mana tak bemis ganas. Mian dapur asal mana tak bemis ganas. Mian kada asal mana tak bemis ganas. Mian desa asal mana tak bemis ganas. Sebenarnya absolut baru sekali cakap mana. Betaruh, ya so doktor sih, otak mending aku positif. Yang gitu nak garang dulu, kalau tak cuci, tak cuci, aku buat sih otak positif. Ia taruh positif mana pun ini jauh. Enten ada gol mana? Ya tenon, negatif nak garang, dengannya sih mana? Desain mana garang? Ini personal. Sabah awi sabah mana garang? Mana nunggu ada? Zalir lucu mana pun dikacau nak garang, cuma sahaja lucu nak cuci, gubuk caca, bilang gubuk caca, ni sakar, ala masakar. Gubuk caca ni dana sakar, ini ada yang antingnya nak garang. Gugut, kamu tak ambala yang gugut, but am senang bawa kau ni berkam, macam lekau nak cara kau ni dini mendo, misal, gugut kamu ni berkam, kamu nak kata apa? Kamu nak aku, sorso nak kau main tu, ni, am nak tu kau apa? Das sila, ini kata zigzag nama ni ada, anda lihat mana raga, but am siapa? Laptop. Kena high school kemari. Baca rush laptop ini kita safari lo. Betul sahaja. Safari. Ya, walaupun kita macam, mana biar betul?
በእንጨት በራሱ ማለት ነው። ቆራርጦ ወደ ወዳደቀ እንትን ምን ቢያዘጋጅ ጥሩ ነው? ላፕቶፑ የሚቀመጥበት ጠረጴዛ። ይሄ ጉጉት ነው፣ እምነት ነው የሚያሰራው። ገሷት ያንን በሰራ በአንድ ወር ውስጥ የጠፋ አጎቱ ውጭ ሀገር ተገኘ። እነሱን አፈላልጎ ሲያገኛቸው ልጁ ስፔሲፊክ ጽፏል ሲነግረኝ፣ ስፔሲፊክ የምትጽፉት ሰው እንደው ኢትዮጵያ ውስጥ ከሆነ ኤችፒ ምናምን እንኳን አይ ቶሺባ የጻፈ የሆነ ከባድ ንማላቁ ራሱ ይዞለት አጎ ጠረጴዛው ዝግጁ አለ። ገልጦ መጽሐፍ ቀጠለ። የት አለ ዝግጅታችሁ ለእነዚህ ነገሮች? ዝግጅታችሁ የስሜት ዝግጅት፣ የኢንቫይሮንመንት ዝግጅት። አካባቢ ሰውን ፕሮግራም ያደርጋል። አካባቢ የምትኖሩበት አካባቢ ፕሮግራም ያደርጋል። ስለዚህ አካባቢያችሁን አዘጋጁ። መኪና ካላችሁ መኪና የሚያስገባ ግቢ ያለው ቤት ተከራዩ። አሁን ተራ ነው የሚመስለኝ፣ በጣም ሆፍ ወንዶች ሆነው ማግባት ይፈልጋሉ። ማዘጋጅ ነው ቤት አዘጋጅ ይዛት ይከባል። ለነገሩ ወንዶች ስናገባሉ ሌላ ሁለተኛ እናት ሲያምረን ነው አረ ለሚስትም በብዛት ባል ተጨማሪ ልጅ ነው። እንደዚህ አይነት ባንሆን ጥሩ ነው ብዬ አምናለሁ። አረ ህይወትን ሼር የምናደርግ ነው እንጂ ሁለት እና አሁን ቤት ሲሄድ እኔ ከዚ ያለች ልጅ ማዘጋ ሴት ማዘራለ አባዛው ማለት ነው። እናት ቁጥር ጨምር እንደሷል መሆን ያለበት አባት መሆን ባል አለው አለ ኃላፊነት አለው ድርሻ አለው። እሱ በፍቅር ና በፍቅር እንወል በፍቅር የእኔ ብለን ስለሆነ የምናደርገው ሶ ሪሲቪንግ ማኒፌስቴሽን ላይ አንደኛ የምናየው ጊቪንግ ኢዝ ሪሲቪንግ። መስጠት ምንድን ነው? መቀበል ነው። ምን መስጠት ምን መስጠት? አሁን ግር እንዳይላችሁ ግራ እንዳትገቡ። እንዴ ሰዎች ክፉ ሆነው ምን ያገኛሉ? ገንዘብ የሚያገኙ አሉ። ሰዎች ደግ ሳይሆኑ ምን የሚያገኙ የሆነ አላል ማቴሪያል ንብረት የሚያገኙ። ታዲያ እንዴት ነው እኔ እንደዚህ አይነት ስልጠና ሙዝ ማወቅ ያለባችሁ ሰዎች ከሰው ጋር ክፉ ሆነው ከገንዘብ ጋር ደግ መሆን ይችላል። ይችላል ለገንዘብ ቀና ያስባሉ፣ የገንዘብ መትረፍረፍ እንዳላቸው ያስባሉ። ከዛ ሌላም አላቸው ህግ ምናምን የሚባል ሰው ያመነውን ነው የሚያገኘው እንጂ ጻድቅ ሰው ገንዘብ ያገኛል እስካሁን የሚል ነገር ያያችሁት አለ? በስፒሪቹዋል ላይፍም በዚህኛው። ስለዚህ የምናወራው መልካም ሰው ስለሆንክ ነው ገንዘብ የምታገኘው አይደለም። እያወራን ያለ ነው ለጠየቃችሁት ነገር የሚሆን ማንነት መገንባትና ያንን ማንነት ደግሞ እንዲቀበል ማድረግ ነው። ማንነቱን መገንባት እሱ ነው። ይሄንን የምናዩታል ባር ብለን ያስቀምጥ። ስለዚህ መስጠት ነው። በምን ጉዳይ ነው የምንሰጠው? በቀን ውስጥ መርካቶ ውስጥ ያለ ነጋዴ ነው ብዙ ነገር የሚሰጠው ለብዙ ሰዎች ወይንስ የሆነ ቦታ ያለ አንድ ጋ? ማን ነው ብዙ የሚሰጠው? መርካቶ ያለ ነጋዴ ብዙ ይሰጣል። መስጠት ማለት ምን ማለት ነው? ማውጣት እኮ። ስለዚህ በገንዘብ ብዙ ይሰጠ በገንዘብ ብዙ ያገኛል። ብዙ ሰው ግን መስጠት ጋር የተበላሸ ነገር ነው። ቀጥታ ሄዶ ለአንድ ሰው እንጀራ መስጠት ነው የሚመስለው። እንዴ መስጠት ነው የሚለው እንጀራ ነው? ለተቸገረ ይላል፣ ለአጣ ይላል፣ ለነጣ ይላል ነው መስጠት ነው የሚለው መስጠት። ስለዚህ ግን መቀበል የምትፈልጉት ፍቅር ነው የምትፈልጉት? ሰላም ነው የምትፈልጉት? ሰላም ልክ በጡንቻ አይነት እስኪ ሰው ብዙ ጠንካራ መሆን ከፈለገ ወይም ደግሞ ጡንቻውን ከፍ ማድረግ ከፈለገ የጡንቻ ጉልበት አይደል የሚያወጥ አይደለ? ስፖርት ከሆነ የምሰራው እዚህ ጋር ከሆነ ማሳደግ የምፈልገው በይበልጥ ጉልበት ማስወጣው እግሬ ነው አይደለም? የዚህ ነው። ከዛስ ምን ይሆን? በዚህ ጉልበት ብዙ ሳወጣ ብዙ ጉልበት አገኛለሁ፣ ብዙ ጡንቻ አገኛለሁ። እውቀትስ በይበልጥ ማወቅ የፈለገ ምን ያለ? በይበልጥ ማወቅ የፈለገ እውቀት ምን ያለ? በይበልጥ ምን ያለ? ብዙ ሰዎች ምን ያደርጋሉ? ለማን ብዬ ነው የማስተምረው? ስንት ብር ይከፍለኛል? ስለዚህ ወርድ ስለሚያደርጉት አይሰጡም፣ ስለማይሰጡ አይሰጣቸውም። ስለዚህ እንዲሰጠን እንሰጣለን ነው። ግን ሰጠን እንዴት አለ? አሁን ዛሬ ሰጠው አለ
ነገር ምን አርክልኝ እንደዚህ ነው እንደሱ ከሆነ እኮ ግዢ ነው ይሄ ስጡ ማለት ሰጠና ጨርስ አበቃ ደስ ይበልህ ከዛ በማታይ መልኩ ግን በማታይ ማለት ግንኙነቱን በማታይ መልኩ ግን በግጠኝነት የተዋዘነ ጋር ታገኛለህ ይሄ ደግሞ ኮንሺየስ ሆኖ ለሚከታተል ሰው በደንብ ባይታችሁ ጋር ለይታችሁ ካልተከታተለና እንደዚህ ወርዳር ግን ያስቀረው ብዙ አለ ጊዜ እንደዚህ ገንዘብ እንደዚህ ብለን ከፍተኛ ደብሮኛል አስከፍተኛል ወይ ደግሞ ተናድጄ ባሉ ብለን ደግሞ የዘጋናቸው ብዙ በሮች በነዛ ራሳችን ላይ አሉን። ሌላው have a working plan towards your goal and be active every day ስለዚህ ምንም እንድታደምጡ ይፈልጋል በየቀኑ ምን ሆኖ አክቲቭ ሆኖ have a working plan የሚሰራ እቅድ ነው አቀድም ይሄኛው መልስ ስለሚመልስልሽ ዛሬ ላይ ሆነ ባለሽ ሪሶርስ መስራት የምትችል ነገር ይኖራል ወይ በቅጥር ወይ በግል ወይ በብቻ ኦንላይን ፊዚካል ምናምን ያንን ዛሬ ላይ ኦፖርቹኒቲ ስለሆነ ግጥም ማድረግሽ ስለሚሰራሽ እየሰራሽ ራሱ ፍሎ ያደርጋል ራሱ ተጋጅቶ ምን ይሆናል ወይ ያድጋል ወይ ደግሞ ወደ ሌላ ነገር ትሄጂበታለሽ መረማመጃ ነው የሚሰጥ ኦፖርቹኒቲ ሲመጣ ወደ ምንፈልገው ነገር መሸጋገሪያ ነው ቻሌንጅ ሲመጣ ወደ ምንፈልገው ነገር መሸጋገሪያ ነው ሁሉ ኦፖርቹኒቲ አጠገብ ያለ ባንጨል ያለ ብላችሁ አታስቡ ብዙ ጊዜ እድሜያችሁ 20 ውስጥ እና 30 ውስጥ ያሉ ሰዎች ችግራቸው አንድ ነገር ከዚህ ጋር ካገኙ ለዘላለም እዚህ እንዳንድ አርገው ነው የሚያስቡ አንዳንድ ጊዜ ይዘናጉለታል አንዳንድ ጊዜ እርግጠኛ ይሆናሉ ከዛ የ30 አመት እቅድ ሁሉ ሊያወጡበት ይችላሉ ነው ኦፖርቹኒቲ ሰው የሌላ እናንተ ያዝናት ምንላት ህይወትም ይሄ ስጋች ነው ኢትስ አን ኦፖርቹኒቲ ያ ይሄ ስጋች ነው ኦፖርቹኒቲ ነው አይደል ቻሌንጅስ አለ ኦፍ ኮርስ አይደል ስለዚህ ኢትስ አ ጊፍት ማለት ኦፖርቹኒቲ ማደጊያ ነው ይሄ ስጋ ቻሌንጅ ነው ማደጊያ ነው ይሄ ስጋ ኦፖርቹኒቲ ነው ማደጊያ ነው ግን ሃቭ ቱ ዩዝ ኢት ዌል አጭር ጊዜ ነው ከዛ በኋላ ብዙዎቻችን ግን ሆነስትሊ ስፒኪንግ አያያዛችሁ ህይወታችሁ ለዘላለም እንኖር አይመስልም ያላስብበት አንድ 40 አመት ላስብበትና ከዛ ደግሞ እንኳን ይሄ ሰውነት በዚህ ፎርም እንኳን አጭር ሰሞን ነው አንድ ሰሞን ከዛ በኋላ ዩዝ ኢት ዌል ዘ ራይት ታይም አደረ ማን ዘ ራይት አክሽን አት ዘ ራይት ታይም ማለት ትክክለኛ ተግባር በምን ጊዜ በትክክለኛ ጊዜ and now is the only right time አሁን ነው ትክክለኛ ጊዜ እጃችን ላይ ያለው የተሰጡን ቻሌንጆችን መፍቻ ጊዜ መቼ አሁን ነው እጃችን ላይ ያለው ኦፖርቹኒቲዎችን መጠቀሚያ ጊዜ አሁን ነው ግሬትፉል መሆኛ ጊዜ አሁን ነው ስለዚህ ያንን እንጠቀም የመጀመሪያው so what's your active plan ለመቀበል ምን ያስፈልጋል a working plan ምንድነው ፕላናችሁ እስቲ ፊድባክ አንድ ሁለት ሰው ይነግረን have a working plan towards your goal ግባስ ከምታችኋል ድሪም አይደለ ጎል ሶስት ስፔሲፊክ እነዚህ ሶስት ጎሎች አስቀምጣቸዋል በጽሁፍ በምን ቪዥዋላይዝ እየተደረገ ነው ዋት ዩር ወርኪንግ ጎል ሲባል አይ ቪዥዋላይዝ እያረኩ ነው እስኪመጣ ይባላል እንደና እንደዚህ ነው እንደተማማር ነው ስለዚህ ወርኪንግ ፕላን ያላችሁ ሰዎች እጃችሁ ነው አሁን እየሰራችሁ እያሰብኩበት ነው ይባላል እሱ ትጋር ጥያቄ ነው አንድ ወንድመቱ ሲጠብሳችሁ ቆይ ያስቡበት ይሄ እየሰራችሁ ያልሆናችሁ ሰዎች ምንድነው የምታረጉት? ናው አሁን ካልሆነ እንኳን መፈለግ የሚባል ስራው ስለሆነ ግልጽ ነው አይደል? መፈለግ የምፈልገው ይሄን ማሳካት ነው አስቀምጫለሁ ለዛ ዛሬ እየሰራው አይደለም ስለዚህ ምን ልስራ ብሎ ጎግል ማለት ይቻላል እኔ እኮ በጣም ጎግል በጣም ወጥ ከነኝ or things business no problem or ከጥሩ ወጥሮም ይፈልግ ሰው እንደሚያገኝ ታውቃለህ በብሬክትሩ አንዳንድ ጊዜ ቫካንሲ ያወጣል ማኔጅመንት አንድ ዙሪያ ያወጣል ሁለት ዙሪያ ያወጣል ግን ሁሉንም ያወጣል አንድ ዙሪያ ያወጣል ሁለት ዙሪያ ሰው የለም እና ብዙ ሰው ስራ የለም እና እና ስራ አይፈልግም ስራ እቤት አንኳኩ እኮ እንዲመጣል የሚፈልገው ብዙ ሰው ሲንኳኳ እስቲ ስራ እኮ ነው ይቻላል የለም ፍልደስ ሶሻል ሚዲያ ላይ ገብቶ ራሱ የማያውቅ ሆኗል ሰው ምንድነው እየሰራችሁ ያለው what's your working plan ይችን ስፔሲፊክ ግብ አቺቭ ለማድረግ የጻፋችሁትን ነው ማለት ምን እየሰራችሁ ነው የሚነግረው አንዱ ግብ አንስቶ ይሄን አቺቭ ለማድረግ ይሄን የሚሰራ ተግባር በቀን በቀን ይሄን በሳምንት ይሄን ያርኩ ነው የሚል ሰው እሺ
ለያንዳንዱ ስለ ስራችን ይሰማናል ዴት ላይ 10 ዲቴል ስካራችን እየጻፍና ከዛ ደግሞ እየተገመገመ ማለት ምን ሰራን ምን ላይ ማተኮር አለብን ምን ተጋገዘ ስለሰጣችን ስለዚህ ቲሜ ማሳደግና በቲሜ ለዚህ ካፕታን ለገቢ ለምስሽ ማለት ነው ግን ስለዚህ ቲሜ ለገቢ ይሰራ ቆንጆ አንድ ተግባር ወሰን ሁሉ ጊዜ ስትሰሩ አንዳንድ ቤዚክ ነው አሁን አክሽን ውስጥ ገብተን ወርኪንግ ፕላን ወጥቶ በጭ በግሉ ሊና ምሳሌ ምንድን ነው የምናደርገው? አክሽን ፕላን አውጥተን አንድ ቤዚክ ማነቶ በየቀኑ መኖራል ከሁሉም ቁንጮ ይሆን ወይ ኤቢሲ ወይ ደግሞ ኤችፒ ማለት ነው። ከሁለት አንዱ ኤቭሪዴይ ፕሮግራም አድርግለት ስፔሲፊክ ቦታ ስፔሲፊክ ታይም ይቀመጥለት። ለምሳሌ አትሌቶችን ካያችሁ ብዙ ጊዜ ሰክሰስ ላይ ልቤ ቶሎ የሚያያቸው ኢትዮጵያ ውስጥ እነሱ ነው ሰክሰስ ምላችሁ ይሄን ሰርቶ ማሳካት ላይ ለዚህ ምንድነው የሚያደርጉት እነሱ? ጧት ይነሳሉ ላይ ተነስተው ይወጣሉ አለቀ። የሚሮጡት ቦታ ስፔሲፊክ ነው ይላሉ ይወጣሉ። ሜቢ አየር የተቀየረበት ቦታ ምናምን ይወጡ ከሆነ ለሶስት ወር ለሁለት ወር ለዝግጅት ወደዛ ቀይረው ይወጣሉ። ጧት ይነሳሉ እዛ ጋር ይላሉ ይወጣሉ። አሟቸዋል ይወጣሉ፣ ደክማቸዋል ይወጣሉ፣ ዝናብ ነው ይወጣሉ፣ ለሊት ነው ይወጣሉ። በቃ ለቅሶ አለ ይወጣሉ፣ ሰርግ አለ ይወጣሉ። ኃይሌ ባለፈው አዳራሽ መጥቷል አያችሁ። ምሳ ሰዓት ላይ ሰው መጥቶ እኔ ከአስላት አሸንፌ ተሰብስቦ ምሳ ይበላሉ። አብሬ በልቼ ባይ ባይ አይወጡም። ሲል ከይረጅ ምን ታደርጉት በጓሮ በፍለፊት በየሩ ድንኳን ነው ሰው እየበላ ማለት እንዴ ቸነፈ እነሱ እየበሉ ማለት በጓሮ በገዛ ጓሮ አጥር ዘሎ ትሬኒንግ አድርጌ ያደረስመለስ እስከ 11 ሰዓት ሳይበላ ያስቸጋሪ ነው ያመጣው ሰው እንኳን ይገባኛል ብሎ እንትናል የዛን ቀን ስለዚህ ልክስ ምናምን ገለመልያን ጊዜና አናጥፋ እነተም ያለ ነገር እኮ ነው ታይም ነውና አሁን እንዴት ነው ያሳለፍነው ያለው ስለዚህ ያንን ኤፍሪት ኮንሲስተንት ሊያድርጉ ሞናል ይሰራል ደግሞ ሞናል ይሰራል ሰክሰስፉል ይሰራል ሰክሰስፉል ያደርጋል ማለት መልካም ሌላው ሁለተኛው ነጥብ ደግሞ አንደርስታንድ ማኒፌስቴሽን ምን ማለት ነው መገለጥ መገለጥ ማለት ኦኬ ይሄ ድሪም ቦርድ ያስቀመጣችሁ ጎል ቦርድ በሐሳብ ደረጃ ነው ያለው ወይስ አይደል በሐሳብ በኢነርጂ ነው አይደል ያለው ይሄን በኢነርጂ በthought ኢነርጂ ያለውን ነገር ወደ ምን መግለጥ ነው የፈለግነው? የኔን ማይንድ እና የኔን ቦዲ በመጠቀም ልገልጠው እኮ ነው ወደ ቁስ እንዲገለጥ ላደርገው። ሶ እኔ ስዊች ፖይንት ነኝ ማለት ነው። ያንን ለማድረግ ትክክለኛ ስዊች መሆን አለብኝ። ኦን እንደሆነ አድርጌ መቀበል መቀበል መግለጥ። ስለዚህ አንደርስታንድ ማኒፌስቴሽን ይልና መገለጥን በደንብ ተገንዘብ። ሪሜምበር how is none of your business this will be galletaw yemilaw nagar it's none of your business anta yenen tegbar tegbara yasamna kamenk bohala genzeb lay nor ichilal gin igalleta oket lay nor ichilal gin igalleta siltan lay nor ichilal gin igalleta aqim lay nor ichilal gin igalleta minalbat andand gize irreversible yetewalu negoroch gedmol yenon ichilal reversible yonal ሳይንስ በማብራራው ማለት ይሄ ማብራሪያ ነው ታብሎ ይነገራል። ሶ ማብራሪያ ነው የምትፈልገው? ጎ ፎር አይ ውጤት ነው የምትፈልገው? ይሄ how is none of your business ይሄ ነው እንግዲህ power ተሸክመን የምንዞረው ማለት ነው ይሳካል። ሶ your plan may be forced to change አሁን እቅዳችሁ ሊቀየር ይችላል። እቅድ ታወጣላችሁ ቀደም have a working plan ልብ አድርጉ። working plan ለምንድን ነው የማቀደው? ሰው ከውስጥ አይኑን ጨፍኖ በህሊናው የሚያየውን ውጤት ሲገልጥ መደገፍ አለበት የለበት? ሲገልጥ አልጋ ላይ ተኝቶ ራሱን ያገኝ፣ ሲጨፍር ስኬት ላይ ያገኝ። ሲገልጥ አልጋ ላይ ካገኘ ማን ያሸንፋል? ያ በጣም ያሸንፋል። ለምን? አልጋ ውስጥ ሆኖ ያልጋው ኮምፎርት አለ። ይሄ እኮ አይኑን ጨፍኖ ስኬቱን ለማየት ነው እየጣረ ያለው። ይሄ ገልጦ ግን በደንብ አልጋው ኮምፎርት ምናምን እዛ ውስጥ አለ። ስለዚህ ኡይ እንደዚህ ተኝቼማ አይሆንም የሚለው እምነት ይሰፋል። ከምትፈልጉት ግብ ጋር የሚያደርስ ስራ እየሰራችሁ ነው። እሺ እየሰራችሁ ነው ወይስ ትንሽ ውስጣችሁ አይ እኔ እንኳን አይመስለኝም የሚል ነገር አለ? ኦኬ አሁን እንደሱ ካለ ለኦኬርለስ ነው ምንም ነገር እንዳታልፉ ካለ አሁን ነው አጀስት አድርጉ። what are you missing አሁን እንድትጽፉት ፈልጋለሁ።
ምንድን ነው ቢስ ያደረኩት? አንድ የምታውቁት አብዛኛው የምታውቁት ነው ማረግ ያለባችሁ ግን ማረግ ባለባችሁ ሰዓት ያላረጋችሁት አይደል? እሱን አሁን ጻፉ። ለምን ከውጪ ያ